ሰላም ሰላም እንደምን አላችሁ የጃኔት ሆቴል ተከታታዮች እንኳን ወደ ጃኔት ሆቴል በደህና መጣችሁ። ለዛሬ የምናየው SQL syntax part 6 ሲሆን count እና maximum value እንዴት retrieve እናደርጋለን የሚለውን ነው። ስለዚህ መጀመሪያ በኮሜንት አድርጌ syntax እንዴት ይጻፋል የሚለውን እናያለን። ሳይዙን ልጨምርበት እንዲታይ select አሁን ምን ፈልገ ኦል ስለሆነ ኮለመን ስፔሲፊክ ማድረግ ካስፈለገን ኮለመን ስፔሲፊክ አድርገን መሄድ እንችላለን። ግን ኦል ኦኬ ሰሌክት ኦል ፍሮም ቴብል ኔም የካውንት ማለት ማክሲመም ሲሆንም ተመሳሳይ ነው። ስለዚህ ምን አደርጋለሁ ይሄን ኮፒ ላድርገው ማክሲመም ዘን ላይ ኮፒ አድርጋለሁ። ምንድነው ይሄን የሚያመለው ማክስ ስለዚህ ላይ ስፔሲፋይ ማድረግ ይኖርብናል። ለምሳሌ ኮለመን ይሆናል ማለት ነው። እንደዚህ አድርገን እንመርጣለን ነው ኤክስኪዩዝ ምን አደረገው ወደ ኬሪ ስንሄድ ምንድን ነው የሚሆነው? ከዚህ ላይ አሁን እዚህ ላይ እንደምናየው ምን አለ በካውንት ስንፈልግ ቶታል ዳታውን ካውንት ማድረግ ካስፈለገን ያንን ነው። በማክሲመም ግን ስንፈልግ ለምሳሌ እዚህ የተሰጠን ኢንቲጀር መሆኑን የዛን መጠቀም ይኖርብናል ማለት ነው። ስለዚህ ምን እናደርጋለን ማለት ለምሳሌ ቶታል ካውንት ቶታል ዳታ ስንት እንዳለ ማወቅ ካስፈለገን ሰሌክት ሁለት ኮሜንት ስለነበን ሰሌክት ካውንት ኦፍ ኦል ቴብላችን ማን ነው ዝብት የሰራ ነው ፍሮም ኮርስ። ስለዚህ እንዳደርገን ሞክረው ኤክስኪዩት ስንት ዳታ አለን? 5 እዚህ ላይ መጀመሪያ ቼክ ማድረግ እንችላለን ስንት እንዳለን። 5 ነው ያለን ማለት ነው። 1 2 3 4 5 ነው ያለን ኦል ካስ። ለምሳሌ ቫልዩ ከፈለግነ ደግሞ ሲአይዲ ተመሳሳይ ነው። እዚህ ላይ ግን እንደዚህ ስንል አሁን ኖ ኮለመን ብሎ ነው ያመጣው የመጀመሪያው ኖ ኮለመን ብሎ አመጣውብናል። እንደዚህ ሲሆን ምን ማድረግ እንችላለን? ሲአይዲ እዚህ ላይ አስ ምን ብሎ ያመጣልን ካውንት ቶታል ዳታ ኦር ቶታል ዳታ ብሎ ዴት ስላልኩ ነው። እዚህ ላይ ቶታል ዳታ ካልነው አስ ቶታል ዳታ ካልነው እንደዚህ አድርጎ ያመጣልናል። ያው ዴት ምናምን ዳታ ስለው ያመጣልኛል ዳታ ብሎ ያመጣልኛል ማለት ነው። ቀጣይ ደግሞ ምንድነው ማክሲመም የሆነውን እንዴት ኮምፒውት እናደርጋለን ማለት ነው። ሰሌክት ማክስ ኦፍ የምንድነው ብለናል ማክሲመም ስንጠቀም ኢንቲጀር ባለ ያለው የአይዲን መጠቀም ይችላል። ለምሳሌ ሰሌክት ማክስ ኦፍ ሲአይዲ ፍሮም ኮርስ ከኮርስ ቴብል የአይዲውን ማክሲመም አምጣልኝ ነው ያልኩት። ማክሲመም እናመጣልኝ ግን ይሄ እንትን እንዳይመስላችሁ ከዚህ ጋር ተመሳሳይ ልዩነት አለው። ለምሳሌ እዚህ ምን አለ ሲሃወር ባደርገው ማክሲመሙን ያመጣዋል ማለት ነው። ኤክስኪዩት 200 ዳታችን ሰሌክት አድርገን ማየት እንችላለን። ማክሲመም ዳታ የያዘው ያመጣጣት ችግር ነው። ያው እዚህ ላይ ያለው 200 ነው ማለት
ለዛሬ ካውንት እና ማክሲመም ላይ ተና ቪዲዮን ከወደዳችሁት ላይክ ከተመቻችሁ ለጓደኞቻችሁ ማጋራታችሁ እንዲሁም ሰብስክራይብ ማድረጋችሁ እንዳዘነጉ ይህ ጃኒ ቶርቲዩ ነው።